የዓለም አቀፍ ወንጀለኞች ቡድን ሴራ በኢትዮጵያ ደህንነት ከሸፈ። ከኢትዮጵያ ወደ አሜሪካ ሄዶ ኮሮና ተገኘበት ስለተባለው ግለሰብ መንግስት ምላሽ ሰጠ። ከዓለም ሁለተኛው ሰው ከኤችአይቪ ተፈወሰ። የዩናይትድ ኪንግደም የጤና ጥበቃ ሚኒስትር ኮሮና ተገኘባቸው። ሰላም እንደምን አላችሁ ውድ ቤተሰቦች? ትኩስና አነጋጋሪ መረጃዎች በትኩስነታቸው ከእናንተ ይደርሱ ዘንድ የምናሰናዳላችሁ የመረጃዎች ማዕድ አሁን የጠቆምናችሁ ርዕሶች አካታ ተገኝታለች። ቀጥለን ዝርዝሮቹን እናቀርብላችኋለን። መረጃዎቹን አሊያም አቀራረባቸውን የወደዳችሁ እንደሆን ላይክ ማድረግ፣ የምትሰነዝሩልን ሐሳብም ቢኖር በአስተያየት ሳጥኑ መተየብ ትችላላችሁ ስንል እያስታወስናችሁ የኢትዮጵያ ብሔራዊ ደህንነት ይፋ ካደረገው መረጃ ጀመርን። የዓለም አቀፍ ወንጀለኞች ቡድን ሴራ በኢትዮጵያ ደህንነት ከሸፈ። በዓለም አቀፍ የጦር መሳሪያ አዘዋዋሪ ቡድን ወደ ኢትዮጵያ በሽፋን እንዲገባ የተደረገ ከፍተኛ ቁጥር ያለው የጦር መሳሪያ በቁጥጥር ስር መዋሉን ፋና ብሮድካስቲንግ ኮርፖሬት ይፋ አድርጓል። ዓለም አቀፍ የጦር መሳሪያ አዘዋዋሪ ቡድን በጅቡቲ ወደብ በኩል ወደ ኢትዮጵያ በሽፋን ያስገባው 2 ኮንቴነር ሙሉ ሕገወጥ የጦር መሳሪያ በቁጥጥር ስር እንዲውሉ ማድረጉን የብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫ አስታውቋል። መነሻውን ከቱርክ ሜርሲን ወደብ ያደረገው ሕገወጥ የጦር መሳሪያው በጅቡቲ ወደብ በኩል ወደ ኢትዮጵያ በሽፋን ገብቶ በቁጥጥር ስር የዋለው በወደቡ ለ15 ወራት ያህል በድብቅ ተቀምጦ በረቀቀ መንገድ ወደ ሀገር ውስጥ ከገባ በኋላ መሆኑን አገልግሎት መስሪያ ቤቱ ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ አመልክቷል። ግምታቸው ከግማሽ ቢሊየን ብር በላይ የሆኑ 501 እሽግ ካርቶኖች ከ18000 በላይ ቱርክ ሰራሽ ሽጉጦች ጋር መያዛቸውን የጠቆመው መግለጫው ለሽፋን እንዲያገለግሉ ታስቦ የተዘጋጁና የኤሌክትሮኒክስ ዕቃዎችን በውስጣቸው የያዙ 229 እሽግ ካርቶኖችም ጭምር በቁጥጥር ስር ውለዋል። ብሔራዊ መረጃና ደህንነት አገልግሎት ሕገወጥ የጦር መሳሪያውን በተመለከተ የመረጃ ጥቆማ ካገኘበት ጊዜ አንስቶ ለረጅም ጊዜ አስፈላጊውን ክትትል ሲያደርግ መቆየቱን የጠቆመው መግለጫው ሕገወጥ የጦር መሳሪያው በምን መልኩ እንዴትና በማን ወደ ሀገር ውስጥ ሊገቡ እንደሚችል በመለየት ልዩ የኦፕሬሽን ሥራ ሲያካሄድ መቆየቱን መግለጫው ጠቁሟል። ይህ 2 ኮንቴነር ሕገወጥ የጦር መሳሪያ ወደ ሀገር ውስጥ ቢሰራጭ ኖሮ በሀገርና በሕዝብ ደህንነት ላይ ከፍተኛ አደጋና ስጋት ይደቅን እንደነበር የገለጸው መግለጫው የጦር መሳሪያውን በቁጥጥር ስር የመዋል ኦፕሬሽኑ በስኬት በመጠናቀቁ ምክንያት ሀገርና ሕዝብን ከተደቀነበት ጥፋት የመታደግ ተልዕኮውን በአግባቡ መወጣት ተችሏል። አገሪቷንና ሕዝቦቿን ወደ ትርምስ ለማስገባት የተወጠነውን ሴራ ለማክሸፍ ሕገወጥ የጦር መሳሪያውን በቁጥጥር ስር ከመዋል ጀምሮ ከኢትዮጵያ ውጪ በሌሎች ሀገራት የተዘረጉ የጦር መሳሪያ አዘዋዋሪዎችን መረብ በማሰስ ለመበጣጠስ የሚያስችሉ ኦፕሬሽኖችን በብቃት ለመወጣት መቻሉን መግለጫው ጠቁሟል። በሀገር ውስጥ በተካሄደ ኦፕሬሽንም ወደ ሀገሪቱ የገባውን የጦር መሳሪያ ተቀብለው በሀገሪቱ የተለያዩ ክፍሎች ለማሰራጨት የተዘጋጁ 24 ተጠርጣሪዎችን የጦር መሳሪያውን ለመረከብ በዝግጅት ላይ እንዳሉ በቁጥጥር ስር እንዲውሉ ተደርጎ ምርመራው በሚመለከተው አካል መቀጠሉን መግለጫው አመልክቷል። ብሔራዊ የመረጃና ደህንነት አገልግሎት ድንበር ተሻጋሪ የጦር መሳሪያ አዘዋዋሪዎችንና የጦር መሳሪያውን በቁጥጥር ስር እንዲውል ከማድረጉም በተጨማሪ ከጅቡቲ፣ ከሱዳን፣ ከሊቢያ፣ ከቱርክና ከአሜሪካ አቻ የመረጃ ተቋማት ጋር የመረጃ ልውውጥ በማድረግ ድንበር አቋርጠው ወደ ሀገር ውስጥ ያስገቡና ያልተያዙ ዓለም አቀፍ የጦር መሳሪያ አዘዋዋሪዎችን በቁጥጥር ስር ለመዋል የክትትልና የቁጥጥር ሥራው መጠናከሩን በመግለጫው አስታውቋል። ከዚሁ ጋር በተያያዘም 7 የተለያዩ ሀገራት ዜግነት ያላቸው የውጭ ተጠርጣሪዎች ሲኖሩ ከእነዚህ ውስጥም 2 የሱዳን ዜግነት ያላቸው ተጠርጣሪዎች ከሱዳን የመረጃ ተቋም ጋር መረጃ በመለዋወጥ በቁጥጥር ስር እንዲውሉ ተደርጓል። ሌሎች በቁጥጥር ስር ያልዋሉ ተጠርጣሪዎችን ከሊቢያ፣ ከጅቡቲ፣ ከሱዳን፣ ከቱርክና ከአሜሪካ አቻ የመረጃ ተቋማት ጋር መረጃ በመለዋወጥ ግለሰቦችን በቁጥጥር ስር ለመዋል የትብብር ሥራ መጀመሩንም መስሪያ ቤቱ አስታውቋል። በከፍተኛ ክትትልና የተቀናጀ ኦፕሬሽን በቁጥጥር ስር የዋለው የጦር መሳሪያ በሀገሪቱ የተለያዩ አካባቢዎች የሚታዩ ግጭቶችን በማባባስና ከፍተኛ እልቂት ለመፍጠር ሲባል የተዘጋጀ መሆኑን የገለጸው ብሔራዊ መረጃና ደህንነት አገልግሎት መግለጫ ይህን እኩይ ተልዕኮ በተቋሙ ሰራተኞችና አመራሮች ቀን ከሌሊት ክትትልና ቁርጠኝነት ማክሸፍ መቻሉን አመልክቷል። ብሔራዊ የመረጃና ደህንነት አገልግሎት የጦር መሳሪያው በቁጥጥር ስር እንዲውል በወሰዳቸው እርምጃዎች የጉምሩክ ኮሚሽን፣ የፌዴራል፣ የኦሮሚያ፣ የአማራና የአዲስ አበባ ፖሊስ ኮሚሽኖች ላደረጉት ከፍተኛ ድጋፍ ምስጋና አቅርበዋል።
የህብረተሰቡም የተለመደ ትብብርና ድጋፍ ለኦፕሬሽኑ መሳካት ከፍተኛ ሚና እንደነበረውም አክሎ ገልጿል። በቀጣይም ህብረተሰቡ እየረቀቀና እየተባባሰ የመጣውን የሀገርና ህዝብን ሰላም የሚያናጋውን ህገወጥ የጦር መሳሪያ ወንጀል ለመከላከል በሚደረገው ጥረት ውስጥ እየበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥል ብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫ ጥሪ አቅርቧል። ከኢትዮጵያ ወደ አሜሪካ ሄዶ ኮሮና ተገኘበት ስለተባለው ግለሰብ መንግስት ምላሽ ሰጠ። በትናንትናው ዕለት መነጋገሪያ ሆነው ከነበሩ ጉዳዮች መካከል ኢትዮጵያን ጎብኝቶ ነበር የተባለ አንድ የአሜሪካ ባህር ኃይል ወታደር ኮሮና ቫይረስ እንደተገኘበት የሚጠቁመው መረጃ አንዱ ነበር። ታዲያ ከኢትዮጵያ ወደ አሜሪካ ሄዶ ኮሮና ቫይረስ ተገኘበት የተባለው ግለሰብ ወደ ሀገሪቱ ከተመለሰ ሳምንታትን ያስቆጠረ መሆኑን የኢትዮጵያ የጤና ሚኒስቴር አስታውቋል። የጤና ሚኒስትር ዴታ ዶክተር ሊያ ታደሰ ከትናንት ጀምሮ በማኅበራዊ ድረገጾች እየተሰራጨ ያለውና ከኢትዮጵያ እንደሄደ ቫይረሱ ተገኘበት በተባለው አሜሪካዊ ጉዳይ ዙሪያ ለፋና ብሮድካስቲንግ ኮርፖሬት ማብራሪያ ሰጥተዋል። በዚህም መረጃውን የማጣራት ሥራ እየሠራን ነው ያሉት ዶክተር ሊያ ግለሰቡ ኢትዮጵያ መጥቶ የነበረ ቢሆንም ወደ አሜሪካ ከተመለሰ ግን ሳምንታትን ማሳለፉን ከኤምባሲ የተገኘው መረጃ እንደሚያሳይ ተናግረዋል። ዶክተር ሊያ ታደሰ በማከልም የኮሮና ቫይረስ ወደ ኢትዮጵያ እንዳይገባ የጤና ሚኒስቴር የቅድመ ጥንቃቄ ሥራዎች ላይ ትኩረት ማድረግ የዕለት ተዕለት ተግባሩ አድርጎ እየሠራ መሆኑን ገልጸዋል። እስካሁን ከተለያዩ የዓለም ሀገራት የመጡ 278,000 መንገደኞች በሙቀት መለኪያ እንዲያልፉ መደረጉን አስታውቀዋል። ከነዚህም ውስጥ የቫይረሱ ምልክት ይሆናሉ ተብለው አጠራጣሪ ነገሮች የታዩባቸው 39 መንገደኞች በለይቶ ማቆያ ማዕከል እንዲገቡ በማድረግ ናሙናቸው ተወስዶ ከቫይረሱ ነፃ መሆናቸው ተረጋግጧል። በአሁኑ ሰዓት ከቻይና በተጨማሪ እንደ ጣሊያን፣ ኢራን፣ ደቡብ ኮሪያና የመሳሰሉት ሀገራት የሚመጡ መንገደኞች ላይ ተጨማሪ ክትትሎች እየተደረገ መሆኑን ሚኒስትር ዴታው አንስተዋል። ቫይረሱ ከተገኘባቸው ሀገራት የሚመጡ መንገደኞችንም ቅጽ በማስሞላትና አድራሻቸውን በመያዝ በስልክ ተጨማሪ ክትትሎች እየተደረገላቸው መሆኑን በማከል በዚህ መንገድ እስካሁን ከተለያዩ ሀገራት የመጡ 1020 መንገደኞች ተጨማሪ ክትትል የተደረገላቸው ሲሆን 1093 መንገደኞች ደግሞ በስልክ ክትትል እየተደረገላቸው የሚገኙ ናቸው ብለዋል። የሙቀት መጠናቸው ላይ ጥርጣሬ የታየባቸው 3 መንገደኞችም በለይቶ ማቆያ ክትትል ላይ መሆናቸውን ዶክተር ሊያ ተናግረዋል። ሚኒስቴሩ ቫይረሱ ቢከሰትም በፍጥነት መቆጣጠር የሚያስችሉ የቅድመ ዝግጅት ሥራዎችን እያከናወነ ሲሆን የሆስፒታል ዝግጅት፣ የግብዓትና የባለሙያዎች ዝግጅትም በስፋት እየተሰራበት ነው። የኮሮና ቫይረስ በብዛት ጉንፋን መሰል ምልክቶችን የሚያሳይና የመተንፈሻ አካላትን የሚያጠቃ ቫይረስ ስለሆነ ህብረተሰቡም ጥንቃቄዎችን ማድረግ ላይ መዘናጋት እንደሌለበት ዶክተር ሊያ ተናግረዋል። በሚሰራጩ መረጃዎች ህብረተሰቡ ሳይደናገጥ መረጃዎች ትክክለኛ መሆናቸውን በማረጋገጥም የበኩሉን ድርሻ እንዲወጣ ያሳሰቡት ዶክተር ሊያ በተለይም የግል ንጽህናን መጠበቅና ንክኪዎችን መቀነስ ላይ ትኩረት ማድረግ አለበትም ብለዋል። ህብረተሰቡ የሚያጠራጥሩ ነገሮችን ሲመለከትም ሆነ መረጃዎችንና እርዳታዎችን ለማግኘት ወደ 8335 መደወል እንዳለበትም ገልጸዋል። ከዓለም ሁለተኛው ሰው ከኤችአይቪ ተፈወሰ። በለንደን ነዋሪ የሆነው አዳም ካስቲሊዮ ከኤችአይቪ በተጨማሪ የካንሰር ህመምተኛም ስለነበር ለካንሰሩ የስቲም ሴል ህክምና ሲደረግለት ነበር። ግለሰቡ የጸረ ኤችአይቪ መድኃኒት መውሰድ ካቆመ አንድ ዓመት ከመንፈቅ የሞላው ሲሆን በአሁኑ ወቅት ሙሉ በሙሉ ከኤችአይቪ ነፃ መሆኑን የህክምና ባለሙያዎች አረጋግጠዋል። የላንሴት ኤችአይቪ ጆርናል ላይ የወጣው ዘገባ እንደሚያመለክተው አዳም ካስቲሊዮ ዓለም ላይ በህክምና ምርምር ከኤችአይቪ መፈወስ የቻለ ሁለተኛው ሰው ነው። ግለሰቡ የዳነው ግን በጸረ ኤችአይቪ መድኃኒት ሳይሆን ለካንሰር ይደረግለት በነበረው የስቲም ሴል ህክምና እንደሆነ ተገልጿል። ለህክምናው ስቲም ሴል የለገሱት ሰዎች ዘረመል ባልተለመደ መልኩ ኤችአይቪን የመከላከል አቅም ያለው ሲሆን በዚህ የዘረመል ባህሪ ምክንያት ኤችአይቪ ፖዘቲቭ የነበረው አዳም ካስቲሊዮም ሊፈወስ መቻሉ ተገልጿል። እንደ አውሮፓውያኑ በ2011 ቲሞቲ ብራውን የተባለ የጀርመን ኤችአይቪ ህመምተኛ በዓለም ላይ ከኤችአይቪ የተፈወሰ የመጀመሪያው ሰው ነበር። ተመሳሳይ የስቲም ሴል ህክምና የተደረገለት ለሶስት ዓመት ተኩል ነበር። የስቲም ሴል ህክምና የበሽተኞችን የበሽታ ተከላካይ ህዋሶች ኤችአይቪን መቋቋም በሚችሉ የለጋሾች በሽታ ተከላካይ ህዋስ በመተካት የቫይረሱን መራባት ይገታል።
የድነት ታሪኩን በአደባባይ መናገር የመረጠው ሁለተኛው ተፈዋሽ አዳም ካስቲሊዮ 40 ዓመቱ ነው። በአሁኑ ወቅት ምንም አይነት የኤችአይቪ ኢንፌክሽን በደሙ እንደሌለ ዶክተሮቹ አረጋግጠዋል። በዚህ ህክምና ላይ የተደረገ ያለውን ምርምር የሚመሩት ፕሮፌሰር ኩማር ጉፕታ ለቢቢሲ ይህ ለኤችአይቪ ፈውስ እየተገኘ ለመሆኑ ማረጋገጫ እንደሆነ ገልጸዋል። ያገኘነው ነገር እንደሚያሳየው የስቲም ሴል ንቅለ ተከላ ለኤችአይቪ ፈውስ ነው። ይህንን የዛሬ 9 ዓመት በበርሊኑ ታማሚ አረጋግጠናል በማለት ይህንኑ አሰራር መከተል እንደሚያዋጣ ተናግረዋል። ወደ መጨረሻው መረጃችን ስናልፍ የዩናይትድ ኪንግደም የጤና ጥበቃ ሚኒስትር ኮሮና ተገኘባቸው። የተወለደበትን የቻይና ምድር ዳዴ ብሎ ወደ ተቀረው ዓለም ጉዞውን የጀመረው ኮሮና በተለያዩ አገራት ከተራው ዜጋ እስከ ከፍተኛ ባለስልጣናት ማዳረሱ እየተሰማ ነው። ከኢራን እስከ ጣሊያን፣ ከጣሊያን እስከ ታላቁ አሜሪካ ራሳቸውን ፕሬዝዳንት ትራምፕን ጨምሮ ከፍተኛ ባለስልጣናትን ስጋት ላይ ጥሏል። አሁን ደግሞ የዩናይትድ ኪንግደም የጤና ጥበቃ ሚኒስትር ጋር መድረሱ ተሰምቷል። የዩኬ ጤና ጥበቃ ሚኒስትር ናዲን ዶሪስ በኮሮና መያዛቸው ተረጋግጧል። ሚኒስትሯ በዩኬ በቫይረሱ የተያዙ የመጀመሪያዋ የህዝብ እንደራሴ ሲሆኑ ቫይረሱ ከተገኘባቸው በኋላ አስፈላጊውን ጥንቃቄ ሁሉ እንደወሰዱና ራሳቸውንም ከሌሎች አግልለው መቀመጣቸውን ተናግረዋል። በዩኬ እስካሁን ድረስ በቫይረሱ ተይዘው የነበሩ 6 ሰዎች የሞቱ ሲሆን 382 ደግሞ ቫይረሱ እንደተገኘባቸው ተሰምቷል። በቅርቡ በቫይረሱ ከተያዙና ከሞቱ ግለሰቦች መካከል የ80 ዓመት አዛውንት የሚገኙበት ሲሆን ግለሰቡ ሌሎች የጤና ችግሮች ነበሩባቸው ተብሏል። የጤና ጥበቃ ሚኒስትሯ ናዲን ዶሪስ ያገኟቸው ሰዎች በአጠቃላይ ክትትል እየተደረገባቸው መሆኑ ታውቋል። ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንዲህ አካፈልናችሁ። እንዲህ ያሉ የፈታሪሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ መሰናዷችን ጋር ደግመን እስክንገናኝ ቸር ቆዩን።